የአፍሪካ አመራር ለህቀት አካዳሚ ከሁሉም አህጉራት ለተውጣጡ የዲፕሎማቲክ ማህበረሰቦች የአካዳሚውን የሪፎርም የማስፋትና የሽግግር ፕሮግራም መጀመር አስመልክቶ ማብራሪያ ሰጥቷል። በመርሃ ግብሩ ላይ ለሚዲያዎች ማብራሪያ የሰጡት የአካዳሚው ርዕሰ አካዳሚ ዛዲግ አብርሃ ኢትዮጵያ ስነ ምግባርን የተላበሰና ኃላፊነቱን በወግ መወጣት የሚችል አመራርን ለማፍራት መነሻውን ኢትዮጵያ ያደረገ ደግሞ መዳረሻውን አፍሪካውያንም ያሳተፈ ለማድረግ እየሰራች ነው ብለዋል። ኢትዮጵያ የቀደመ ትራዲሽን ቀጣይነት በማረጋገጥ ትናንት ለነጻነት እኛ ግዴለም ደሃንን ሳንል ከሌለን ቆርሰን ከጉልበታችን ቆርሰን አፍሪካውያን ነጻ እንዲወጡ እናደረገው አስተዋጽኦ ሁሉ ዛሬም ደግሞ ያምራል ለህቀት አካዳሚው ለኢትዮጵያ ብቻ የሚሰራ ሲሆን አፍሪካ የሚሰራ እንዲሆን ተቀርጿል። አካዳሚው 13 ፕሮግራሞችን ቀርጾ ወደ ስራ ገብቷል ያሉት ርዕሰ አካዳሚው ተቋሙ ራሱን በሚፈልገው ልክ ማሳደግና ማስፋት እንዲችል የመሰረተ ልማት ዝርጋታዎችና ሌሎችም ስራዎችን ጨምሮ በተገቢው ተደራሽ ለማድረግ ከመንግስት ጥረት በተጨማሪ አጋር አካላትን ማሳተፍ ያስፈልጋል ብለዋል። ከፍተኛ የመሰረተ ልማት አቅም ይጠይቃል። አሁን ያለ መሰረተ ልማት በጣም ጥሩ ነው፣ ጥራቱ የተጠበቀ ነው፣ በጣም የሚያኮራ ህንጻ ነው። ግን የመቀበል አቅሙ የማስተናገድ አቅሙ ዝቅተኛ ነው። ይህን በፍጥነት መቀየር ያስፈልጋል። ለመቀየር ደግሞ በፌደራል መንግስት የሚደረገው ጥረት እንዳለ ሆኖ ከዛ የሚገኘው በጀት የሚገነባው ግንባታ እንዳለ ሆኖ ከሌሎችም የልማት ሀገሮቻችን ሀብት ማፈላለግ ይጠይቃል። የዛሬው አንዱ አላማ የሀብት ማፈላለግ ነው። እንዳያችሁት ጥሩ ውይይት አድርገናል። ለመሰረተ ልማት ስራው ማስኬጃ ብቻ ከ35 ቢሊዮን ብር በላይ የሚጠይቅ ግዙፍ ፕሮጀክት መሆኑን ያመላከቱት አቶ ዛዲግ ይህንን እውን ለማድረግም የሁሉም ሀገራት ተሳትፎ ወሳኝ ይሆናል ብለዋል። ማንም ኢትዮጵያ ውስጥ ቦታ እንዲኖረው የሚፈልግ ሀገር ምንም በዚህ መግቢያ አንዱ ከጌትዌይ መግቢያ መንገዱ አንዱ የአመራር ግንባታ የሚካሄድበት የአመራር ልማት ስራ የሚሰራበት ተቋም ላይ ኢንቨስት ማድረግ ነው። እነሱም ይህን እንትን ያውቁታል፣ የዚህን ተቋም ሲግኒፊካንስ። ስለዚህ በእኛ እምነት በቅርቡ ለግንባታው የሚያስፈልገውን ሀብት እናሰባስባለን። ያን ሀብት ተጠቅመን ደግሞ ይህን አካዳሚ ጠንካራ ተቋም እናደርገዋለን። የተሻለ የመቀበል አቅም እንዲኖሩ እናደርጋለን። በድምር ኢትዮጵያ ብቃታቸው የተረጋገጠ ኮሚትመንት ያላቸውና ስነ ምግባር የተላበሱ አመራሮች እንዲኖራት እንሰራለን። የፕሮጀክቱ ሀሳብና ዓላማን መቀበላቸውን የተናገሩት የሀገራት ዲፕሎማቶችም ከሀገራቸው መሰል ተቋማት ጋር በትብብር በመስራት የተቋሙን የቀጣይ ዕጣ ፈንታ የተሻለ ለማድረግ እንደሚሰሩም አንስተዋል። የአመራር ማፍለያ አካደሚዎች ወይም ዩኒቨርሲቲዎች በአገራችን እንዳሉ ይታወቃል። የራሽ የአመራር አካደሚዎች እና ዩኒቨርሲቲዎች ከኢትዮጵያ አመራር አካደሚ ጋር የመተባበሪያ ግንኙነት በማቋቋም በማጠናከር ለዚሁ ሀገር ጠቀሜታ ሲል ብዛት ያላቸውን የተለያዩትን ባለሙያዎችን ለማፍራት እንደሚችሉ እሙን ነው። የአመራር ልምዶችንና ተሞክሮችን ከመንግስት ጋር በመስራት በሚቻለው መጠን ሁሉ በአጭር ጊዜ ውስጥ ቀጣዩን የተቋሙ የፕሮግራም ራዕዮችን በጋራ እንደምናሳካ ተስፋ አለኝ። አካዳሚው ሁለንተናዊ የሽግግር ማዕከል ለማድረግ የተጀመረውን ስራ ዓለም አቀፍ ተደራሽነት እንዲኖረውና የትብብር አቅሙን ማሳደግ እንዲችልም ግንዛቤ መፍጠር ስራው እንደሚቀጥልም አቶ ዛዲግ ተናግረዋል። በዚህ በሀገር ውስጥ ሳይሆን በሌላም ሀገር እየሄድን እንደ ተመሳሳይ ስራዎች እንሰራለን። ያላወቁ ሰዎች የፈለገ ምርጥ ሀሳብ ቢኖር ምርጥ ነገር ቢኖር ካላወቁት አላወቁትም ነው፣ እንዲታወቁ እንፈልጋለን። ሚዲያዎችም በዚህ ረገድ እንድታግዙ እንፈልጋለን። ዛሬም ጥሪያችን አክብራችሁ ስለመጣችሁ በጣም ነው የምናመሰግነው። በተቋሙ ስም ይሄ ተቋም አፍሪካዊ ተቋም ነው፣ ይሄ ተቋም ኢትዮጵያዊ ተቋም ነው፣ ሊታገዝ ሊታወቅ ይገባል። በዚህ ረገድ አብረን እንድሰራ ጥሪ ማስተላለፍ እፈልጋለሁ። የአካደሚያው አመራር ሰደከመ ሰለች እንቻለ ይሄን ያረጋል። በዚህ በኢትዮጵያ ብቻ ሳይሆን በሌላው አፍሪካና በሌላው ዓለም ዞሮም አካደሚያችን የማስተዋወቅ ተገቢውን ሀብት የማሰባሰብና የማታ ማታም ጠንካራ ተቋም የመፍጠር ህልሙን አበርትቶ ይሰራበታል።